የኢትዮጵያ ብሔራዊ ባንክ የዋጋ ግሽበትን ወደ ነጠላ አሃዝ ለማምጣት በትኩረት እንዲሰራ በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ባንክን የ2015 በጀት የመጀመሪያ ሩብ ዓመት አፈጻጸምን ገምግመዋል የብሔራዊ ባንክ ገዢ ዶክተር ይን ሀገር ደሴ የበጀት አመቱን የሶስት ወራት አፈጻጸም ባቀረቡበት ወቅት የዋጋ ንረቱን ለማረጋጋት በኢኮኖሚ ውስጥ የሚዘዋወረውን የገንዘብ መጠን እንዳይጨምር በርካታ ስራዎች መሰራታቸውን ገልጸዋል በዚህም የዋጋ ንረቱ ባለፈው ተመሳሳይ ወቅት አንጻር ሲታይ መጠነኛ ቅናሽ ማሳየቱን ጠቁመው ለዚህም በግብርናው ዘርፍ የተሰሩ ስራዎች የራሳቸውን አስተዋጽኦ ማበርከታቸውን ተናግረዋል ከውጪ ንግድ አንጻር 977 ሚሊዮን ዶላር የውጭ ምንዛሬ መገኘቱን ገልጸው የአበባና ቡና ምርት ከፍተኛ አፈጻጸም እንዳስመዘገቡና በአንጻሩ የወርቅ የጭርቅ አጭርቅና የቆዳ ምርቶች ዝቅተኛ አፈጻጸም እንዳላቸው አመላክተዋል የገቢ ምርቶችን በተመለከተ ከ36 ቢሊዮን ዶላር በላይ የገቢ እቃዎች መግባታቸውን ገልጸው ይህም የውጪና ገቢ ከፍተኛ ክፍተት እንዳለ ያ እየተመለከተ ነው ብለዋል የዋጋ ንረትን ለማረጋጋት እየተሰሩ ያሉ ስራዎች በጥንካሬ የሚታዩና አሁንም ብዙ መስራትን የሚጠይቅ መሆኑን ቋሚ ኮሚቴው አመልክቷል በገቢና ወጪ ንግድ መካከል ያለውን የንግድ ሚዛን ከዚህ የበለጠ እንዳይሰፋ በትኩረት መስራት እንዲሆን የገንዘብና የፊስካል ፖሊሲዎች በጥብቅ ሊተገበሩ እንደሚገባ ቋሚ ኮሚቴው አስገንዝቧል ከጥቁር ገቢያ ጋር በተያዘ እየታዩ የሚገኙ ህገ ወጦች ላይ የተወሰደ ያለው እርምጃም ተጠናክሮ መቀጠል እንዳለበት አሳስቧል የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ የተረጋጋ የፋይናንስ ስርዓት በመዘርጋት ረገድ በኢትዮጵያ ያሉ ሁሉም ባንኮች ጤናማና ትርፋማ ሆነው እያሳለፉ እንደሚገኙም ገልጸዋል የባንኮች አሁን ያላቸው የተቀማጭ መጠን 18 ትሪሊዮን መድረሱን ጠቅሰው ከጊዜ ወደ ጊዜ እየጨመረ የመጣውን የዋጋ ንረት ለመቀነስ እየተሰራ መሆኑንም አስረድተዋል የኢትዮጵያ ብሔራዊ ባንክ ወደ ኢኮኖሚው የሚገባውን የገንዘብ መጠን የመቆጣጠር ስራ እየሰራ መሆኑን ገልጸው ምርትና ምርታም ማነትን ማሳደግ ለችግሩ ዘላቂ መፍትሄ መሆኑንም ጠቁመዋል የፋይናንስ ተደራሽነትን ከማሳደግ አኳያ የዲጂታል ባንኪንግ ስርዓት የተስፋፋ መሆኑን ጠቁመው የጥቁር ገበያን ለመከላከል በተወሰደ እርምጃ እስካሁን ከ መቶ በላይ ግለሰቦች ተይዘው ጉዳያቸው በፍርድ ቤት እየታየ መሆኑን አንስተዋል በብድር አመላለስ የነበሩ ችግሮች መሻሻላቸውንና ከወርቅ ገበያ መቀዛቀዝ ጋር የተያያዘው ጉዳይም በተለያዩ አካባቢዎች ካለው የጸጥታ ችግር አንጻር መሆኑን አስረድተዋል የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ ባንኩ ይህንን የዋጋ ግሽበት ወደ ነጠላ ሀዝ ለማምጣት በቀጣይ በትኩረት ሊሰራ እንደሚገባ ሳስበዋል በውጭና ገቢ ንግድ ሚዛን መዛነፍ ላይ የሚስተዋሉ ችግሮችን ለማስተካከል ና የንግድ ሚዛን ሚዛኑን ለማስጠበቅ ከሚመለከታቸው ባለድርሻ አካላት ጋር በትኩረት ሊሰራ ይገባልም ነው ያሉት በጥቁር ገበያ ላይ የወሰደ ያለውን እርምጃ አጠናክሮ መቀጠል እንዳለበት ና የተረጋጋ የፋይናንስ ስርዓት እንዲኖር የማድረግ ስራውን በትኩረት ሊሰራ እንደሚገባም አመልክተዋል በተለያዩ አጋጣሚዎች የሚገኙ የውጭ ምንዛሪዎችም ለታለመላቸው አላማ እየዋሉ መሆኑን ማረጋገጥ እንደሚገባም አስገንዝበዋል